ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሃሮን ሚዲያ ቤተሰቦች በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሃሮን መረጃ ሰዓታችን ነው። የተለያዩ ከሀገር ውስጥና ከባህር ማዶ ያገኘናቸውን እስላማዊ መረጃዎች ወደ እናንተ እናቀብላለን። አብራችሁን እንድትቆዩ ጋበዝኳችሁ። መረጃዎቹን ወደ እናንተ በማድረሱ በኩል ከማል ኖርዬ ከካሜራ ባለሙያው ሰላህድን መሐመድ ጋር በጋራ በመሆን አብሬያችሁ ቆያለሁ። አብራችሁ ይቆዩም። ቀደም መረጃችን የሚሆነው በመሬት መንሸራተት ምክንያት መስጂዱ ላይ ከፍተኛ ጉዳት ስለደረሰ ውጭ እየሰገድን ነው ሲሉም የደሴ ከተማ የቢላል መስጂድ ጀማዎች ተናገሩ። በደሴ ከተማ አስተዳደር አራዳ ክፍለ ከተማ በተለምዶ ታችኛው ሜዳ የተባለ በሚጠራው አካባቢ ሐምሌ 22 2016 ዓ ም ከምሽቱ 3 ሰዓት ጀምሮ ያለማቋረጥ የዘነበው ዝናብ ተከትሎ የመሬት መንሸራተት አደጋ በመከሰቱና በአደጋው ቢላል መስጂድን ጨምሮ በአካባቢ የሚገኙ መኖሪያ ቤቶች መፍረሳቸውን እንዲሁም የአንድ ሰው ህይወት ማለፉ ተገልጿል። በዚህም የቢላል መስጂድ ላይ ከፍተኛ ጉዳት በመድረሱ ምክንያት ያሳለፍነው ጁማን ሰላትን ጨምሮ ባለፉት ቀናቶች ውጭ እየሰገዱ እንደሚገኙ የመስጂዱ ጀማዎች ለሃሮን ሚዲያ ገልጸዋል። ከዚህ በተጨማሪ ባጋጠመው የመሬት መንሸራተት ምክንያት 12 የሚሆኑ አባወራዎች ከቤት ንብረታቸው ተፈናቅለው ደሴ ደረቅ ወይራ አንደኛና መካከለኛ ደረጃ ትምህርት ቤት ተጠልለው እንደሚገኙ ተገልጿል። መስጂዱ የደረሰበትን ጉዳት በተመለከተ የደሴ ከተማ መጅሊስና እንዲሁም ከፌዴራል እንዲሁም ከክልል እና ከዞን የተውጣጡ የመንግስት የስራ ኃላፊዎች መስጂዱ እንዲሁም የአካባቢው ቤቶች የደረሰባቸውን ጉዳትና የጉዳቱን መንስኤ በተለይ ለመሬት መንሸራተቱ መንስኤ የሆነውን ምክንያት አጣርተው መሄዳቸውን የገለጹ ሲሆን ይህንንም አስመልክቶ ምላሽ እስከሚሰጧቸው እየጠበቁ እንደሚገኙ የመስጂዱ ጀማዎች እንዲሁም የአካባቢው ነዋሪዎች ለሃሮን ሚዲያ ገልጸዋል። ለአካባቢው ተፈናቅለው በደረቅ ወይራ ትምህርት ቤት ለሚገኙ ተፈናቃዮችም የወሎ ዩኒቨርሲቲ የ55,000 ብር በላይ ወጪ በማድረግ ድጋፍ አድርጎላቸዋል። ወደ ኡመታ የበጎ አድራጎት ድርጅት በምስራቅ ሸዋ ለሚገኙ ተማሪዎች የሃይማኖታዊ መጽሐፍቶችን እንዲሁም የትምህርት ቁሳቁሶችን ድጋፍ አደረገም። ወደ ኡመታ የበጎ አድራጎት ድርጅት ከበጎ ፈቃደኞች ጋር በመተባበር በኦሮሚያ ክልል ምስራቅ ሸዋ ዞን አዳሜ ቱሉና ዝዋይ አካባቢ ለሚገኙ ደረሶች የእስልምና ሃይማኖት መጽሐፍትና የትምህርት ቁሳቁሶች እንዲሁም የአልባሳት ድጋፍ ማድረጉ ተገልጿል። በመርሃ ግብሩ ላይም የድርጅቱ የበላይ ጠባቂ የሆኑት ኡስታዝ በድሩ ኑሩና የቦርድ ሰብሳቢ የሆኑት ኡስታዝ መሐመድ በድሩ መሐመድና በአካል በባቱና በአዳሜ ቱሉ ከተሞች በመገኘት 2082 የተለያዩ ኪታቦችን እንዲሁም 12 ደርዘን ደብተርና 3 ፓኮ ወይም ሳጥን እስክርቢቶ 6 ካርቶን የሚሆኑ ሳሙናና የተለያዩ አልባሳትን በድምሩ 180,170 ብር የሚጠጋ ወጪ ለ304 የዕልም ሀለቃ ላይ ለሚገኙ ተማሪዎች ማከፋፈላቸው ተገልጿል። ዋዳ ኡመታ ትኩረት አድርጎ የሚንቀሳቀሰው በሙስሊም ማህበረሰብ እምብዛም ትኩረት ባላገኙ በወለጋና ሸዋ አካባቢ ሲሆን ከዚህ ቀደም በርካታ ስራዎችን መስራቱ ተገልጿል። ይህንንም አውቆ ሙስሊሙ ማህበረሰብ በእነዚህ አካባቢዎች ትኩረት በማድረግ ድጋፍ እንዳደርግም ጥሪ ቀርበዋል። ሂላሴ ሙስሊም ተማሪዎች ጀማ በአመቱ ያከናወናቸውን ተግባራት የሚያስቃኝ ዝግጅት አካሄደም። በአዲስ አበባ የሚገኘው በትውልድ ተስፋ ትምህርት ቤት ሙስሊም ተማሪዎች ጀማ ወይም ሂላሴ ኢንስቲትዩት የተዘጋጀ የደዋ የሙስሊም ማህበረሰብ የትምህርት ተሳትፎን የሚያሳይና ድርጅቱ ያከናወናቸውን ተግባራት የሚያስቃኝ ልዩ ዝግጅት በትላንትናው ዕለት ሐምሌ 28 2016 ዓመተ ልደት ተካሂዷል። በዝግጅቱ ላይም ኡስታዝ ነስሩ ሀይደር፣ ጠበቃ ሙስጠፋ ሽፋ፣ የተማሪ ወላጆች እንዲሁም የትውልድ ተስፋ ትምህርት ቤት ተማሪዎችንም በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። በመድረኩ ሙስሊም ማህበረሰብ አሁን ላይ ያለበትን ሁኔታ የሚያስቀኝ የደዋ ፕሮግራም፣ በሴኩላሪዝም ሽፋን ሙስሊሙ ላይ የሚደርስ በደሎች እንዲሁም መቀረፍ አለበት የሚሉ ሰፊ ውይይቶች ተካሂደዋል። በመጨረሻም ለሙስሊሙ ማህበረሰብ በተለይ ሙስሊም ተማሪዎች በትምህርት ቤት የሚያጋጥሙ ፈተናዎችን በማለፍ የተለያዩ ስራዎች ዘርፎች ላይ ተሳታፊ እንዲሆኑ ጥሪ ቀርበዋል። በዝግጅቱ መሳካትም አስተዋጽኦ ላደረጉ አካላት የሽልማት መርሃ ግብር እንዲሁም ከፍተኛ ውጤት ላስመዘገቡ ተማሪዎችም የዋንጫ ሽልማት በማበርከት ዝግጅቱ ተጠናቋል ሲል የዘገበው ባልደረባችን ሲራጅ ሙሰማ ነው። በቱሉ ድምቱ የሙስሊም መካነ መቃብር የማጽዳት መርሃ ግብር ተካሄደም። ትላንት ሐምሌ 28 2016 ዓ ም በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ቱሉ ድምቱ የሚገኝ የሙስሊም መካነ መቃብርን የማጽዳት መርሃ ግብር መከናወኑ የአቃቂ ቃሊቲ እስልምና ጉዳዮች ምክር ቤት ለሃሮን ሚዲያ በላከው መረጃ ገልጿል። የአቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ምክር ቤት በቱሉ ድምቱ ሙስሊም መቃብር ግቢ ውስጥ ለረጅም ዓመታት በደን የተሸፈነ መቃብሮች የማጽዳት መርሃ ግብርና በውሃ የተሸረሸሩ መቃብሮችን የማስተካከል ስራ ክፍለ ከተማ
በከተማው ከሚገኙ ሙስሊም ህብረተሰብና ከወጣት ሊግ አመራሮች ጋር በመሆን እንደተካሄደም ነው ያስታወቀው። ይህንን ኸይር ስራ ለተሳተፉ አባቶች፣ ወንድሞችና ክፍለ ከተማው እስልምና ጉዳዮች ምክር ቤት የአዲስ አበባ መጅሊስ የታላቁ አንዋር መስጅድን ኮሚቴ መሰየሙን ይፋ አደረገም። አዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የታላቁን አንዋር መስጅድ አስመልክቶ 7 አባላት ያሉት ኮሚቴዎችን መሰየሙን ይፋ አድርጓል። አዲስ አበባ እስልምና ጉዳዮች አመራሮች ከተሰየሙ ኮሚቴዎች ጋር ውይይት በማድረግ በቀጣይ በጋራ በሚሰሩ ጉዳዮች ዙሪያ መነጋገራቸውን ገልጸዋል። ኮሚቴዎቹ ተጠሪነታቸው ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በማድረግ የሚቀጥል መሆኑን በከፍተኛ ምክር ቤቱ የተገኙ መረጃ ያመላክታል። የአዲሱ ኮሚቴ አባላትም በዝርዝር የተቀመጠ ሲሆን በዚህ መሰረትም አቶ ሃይደር ዳውድ ሰብሳቢ፣ ሼህ ያሲን ሰልማን ምክትል ሰብሳቢ እና ሐጂ ሲራጅ ሳሎ ዋና ጸሐፊ፣ ኡስታዝ ሙሰማ ሀድር ምክትል ጸሐፊ፣ ሐጂ ጆሃር ጀማል ገንዘብ ያዥ እና ሐጂ አብዱል ሽኩር ሞሳ ሂሳብ ሹም፣ ኡስታዝ ሙህድን ጀማል አባል በመሆን መሰየማቸውም ነው የተገለጸው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለክልል መጅሊስ እና ለዑለማ አመራሮች ያዘጋጀውን ስልጠና አጠናቀቀም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ጉባኤ ጽህፈት ቤት ለክልል መጅሊሶች እና ለዑለማ አመራሮች ያዘጋጀው የ10 ቀናት ስልጠናን በትላንትናው ዕለት ሐምሌ 28 2016 ዓ.ም አጠናቋል። የዑለማ ጽህፈት ቤት ከአልቡኒያ ዓለም አቀፍ ዩኒቨርሲቲ ጋር በመተባበር ያዘጋጀው ይህ ስልጠና አስተዳዳሪና ዲናዊ ክፍተቶችን ጥበብ ያለመ እንደሆነ ተነግሯል። በስልጠናው መዝጊያ ላይም የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሐጂ ኢብራሂም ቱፋም ለስልጣኞች ባስተላለፉት መልእክት ይህን መሰል ስልጠናዎች ያለንን እውቀት ለማደስ እንዲሁም ከዘመን ጋር ለመራመድ አስፈላጊ ናቸው ብለዋል። ስልጣኞች ከስልጠና ያገኙትን እውቀት በየስራ መስካቸው ኃላፊነታቸውን ለመወጣት ያግዛቸዋል ብለዋል። ሀገር አቀፍ የዑለማ ጉባኤ ምክትል ሰብሳቢ እንዲሁም የፈትዋ አብይ ኮሚቴ ሰብሳቢ የሆኑት ዶክተር ጄለን ሀደር በበኩላቸው አብዛኞቹ የስልጠና ተሳታፊዎች አንጋፋ አሊሞች የሚሆኑ ስልጠናውን እንደ ተራ ተማሪ በትጋት መከታተላቸውን በመጥቀስም ምስጋናቸውን አቅርበውላቸዋል። የኢትዮጵያ አልቡኒያ ዓለም አቀፍ ዩኒቨርሲቲ ዋና ኃላፊ ዶክተር መሐመድ አልቀረይሺ፣ የጠቅላይ ምክር ቤቱ ተቀዳሚ ምክትል ፕሬዚዳንት ሼህ አብዱልከሪም ሼህ በድረድን እንዲሁም የጠቅላይ ምክር ቤቱ ምክትል ፕሬዚዳንት የሐጅና ኡምራ ዘርፍ ተጠሪ ሼህ አብዱልአዚዝ እንዲሁም የጠቅላይ ምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳና የጠቅላይ ምክር ቤቱ የስራ አመራሮች አሊሞች ጥሪ የተደረገላቸው እንግዶች በመድረኩ መገኘታቸውም ነው የተገለጸው። የተከታተላችሁ የምትገኙት ከሀሩን ሚዲያ ወደ እናንተ እየደረሰ የሚገኘው ዕለታዊ መረጃችን ነው። አሁን ደግሞ ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። በድጋሜ አብራችሁን ቆዩም። የየመን ሀውቲ ታጣቂዎች የአሜሪካን የሰው አልባ አውሮፕላን መጥተው መጣላቸውን አስታወቁ። የየመን ሀውቲ ታጣቂዎች በትላንትናው ዕለት 32 ሚሊዮን ዶላር እንደፈጀ የሚነገርለትን KQ-9 የተሰኘ የአሜሪካ ሰው አልባ አውሮፕላን መጥተው እንደጣሉ አልአረቢያ ዘግቧል። የሀውቲ ታጣቂዎች ባላስቲክ ሚሳኤል አማካኝነት ንብረትነቱ የአሜሪካ የሆነ ሰው አልባ አውሮፕላን መጥተው መጣላቸውም ነው የተገለጸው። በተጨማሪም የአሜሪካ 2 መርከቦች በየመን ታጣቂዎች መመታታቸው የተገለጸ ሲሆን ሳዕዳ በተሰኘው የሰሜናዊ የመን ግዛት የተሰነዘረ ይህ ጥቃት እስራኤል ከ15 ቀናት በፊት በሆደዳህ ወደብ ካደረሰችው ድብደባ በኋላ የመጀመሪያው ነው ተብሏል። አሜሪካ ለደረሰው ጥቃት እስካሁን በይፋ ያወጣችው መረጃ የሌለ ሲሆን በታጣቂዎች ተመቶ ወድቋል የተባለው KQ-9 ሰው አልባ አውሮፕላን በሰዎች ተከቦ ሲመለከቱት የሚያሳይ ቪዲዮ እየተሰራጨ እንደሚገኝም የአልአይን ዘገባ ያመላክታል። በጋዛ ለወራት እየተካሄደ ባለው ውጊያ 10,000 የሚሆኑ የእስራኤል ወታደሮች መሞታቸው እንዲሁም መቁሰላቸው ተገለጸ። የእስራኤሉ ጋዜጣ የውድ ህይወት ሀሮሮት በቅርቡ በወጣው ዘገባ እስራኤልና ሐማስ በጋዛ እያካሄዱት ባለው ውጊያ ቢያንስ 10,000 የእስራኤል ወታደሮች መሞታቸውንና ጥቂት የማይባሉ ወታደሮች መቁሰላቸው ተገልጿል። ወደ 1,000 የሚጠጉ አዳዲስ ወታደሮች በእስራኤል መከላከያ ሚኒስቴር ማገገሚያ ማዕከል ውስጥ እንደገቡም ነው የተገለጸው። የእስራኤል የቻርል 12 ቀደም ብሎ እንደገለጸውም የእስራኤል የሆስፒታል ኃላፊዎች ምንም አይነት የተጎጂዎች ስታቲስቲክስ ከሰራዊቱ ጋር ሳይቀናጭ
እንደማያትሙም ነው የተገለጸው። በሌላ መረጃ የሊባኖሱ ሂዝቡላህ በትላንትናው ዕለት ወደ እስራኤል በርካታ ሮኬቶችን መተኮሱን አስታውቋል። በሊባኖስ ውስጥ የሚንቀሳቀሰው ሂዝቡላህ ካይቱሻ የተባሉ ሮኬቶችን ወደ እስራኤል መተኮሱ ነው የተገለጸው። በቅርቡ ከተደረጉ የሮኬት ጥቃቶች ውስጥ ግዙፉን የተባለው የትላንትናው የሮኬት ጥቃት ለፍልስጤም ህዝቦች ድጋፍ የተደረገ መሆኑንም ቡድኑ አስታውቋል። በግፍ የተገደሉት የሐማሱ መሪ እስማኤል ሐንያ ከመሞታቸው ቀደም ብሎ ያደረጉት ንግግር እጅግ አነጋጋሪና ጅብ ያሰኘው ሆኗል። ንግግራቸውም ህይወት የሚሰጥም ሆነ የሚነጥቅህ አላህ ነው፣ አላህ ሁሉንም ነገር ያውቃል፣ መሪ ቢሄድም ሌላ መሪ ይመጣል ሲሉም ከመሞታቸው አንድ ቀን ቀደም ብሎ ተናግረዋል። እስማኤል ሐንያ በቴህራን ከመገደላቸው በፊት በጠቅላይ መሪ አያቶላህ አሊ ካሚኔ የተናገሩ የመጨረሻ ቃል በቁርአን ውስጥ ስለሚወሱት ህይወትና ሞት እንዲሁም ጽናት የሚያወሳ ነበር ምን የተባለው። እስማኤል ሐንያ ይህን ከተናገሩ ከጥቂት ሰዓታት በኋላም ባረፉበት የእንግዳ ማረፊያ ቤት ላይ እስራኤል ባደረሰችው የሚሳኤል ጥቃት መገደላቸው የሚታወስ ነው። ሐንያ ለካሚኒ በሰጡት አስተያየት በፈረንጆቹ 1980ዎች የእስራኤል ላይ የተጀመረው ዘመቻ ቅዱስ ትግል በማለት ሲሰብኩ የነበሩት የቀድሞ መሪ ሼክ አህመድ ያሲን ተጽዕኖ እንዳሳደረ እንዳንጸባረቀውም ተገልጿል። እስራኤል ሼህ አህመድ ያሲንን በፈረንጆቹ 2004 ብትገድላቸውም ሐማስ ጠንካራ ኃይል ሆኖ ከመውጣት አላገደውም። ሐንያ 1994 ለሬውተርስ በሰጡት ቃለ ምልልስ ሼህ አህመድ ያሲን ለፍልስጤማውያን የተወረሩባቸውን ግዛቶች ማስመለስ የሚችሉ በክንዳችን ብቻ መሆኑን እንዳስተማሯቸው ተናግረው ነበረ። የቀድሞ ሐማስ መሪ የነበሩት ሼህ አህመድ ያሲን ፍልስጤም ተወራ ማንም ሙስሊም ተኝቶ መሞት የለበትም ይሏቸው እንደነበረም ሐንያ ከዚህ ቀደም በነበራቸው ቃለ መጠይቅ ተናግረዋል። ሐንያና ሌሎች የሐማስ መሪዎች ለፍልስጤማውያን ደጋፊዎች ከእስራኤል ወረራ ነፃ የሚያወጡ ተዋጊዎች እና ጉዳዮቻቸውን በዓለም አቀፍ መድረክ የሚሟገቱላቸውም ናቸው። የዓለም አቀፉ መድረክ የሚሟገቱላቸው ከመሆናቸውን ባሻገር የእስልምና ፍቅርና መስዋዕትነትን እንዲሁም ለጉልበተኞችና አምባገነኖች ዓለም መንበርከክን ከሼህ አህመድ ያሲን መማራቸውን ሐንያ ከዚህ ቀደም በነበራቸው ቃለ መጠይቅ ተናግረው ነበር። ባሳለፍነው ሚያዝያ ወርም ሐዘም አሚር ሙሐመድ የተባሉ ልጆቻቸውና አራት የልጅ ልጆቻቸው በእስራኤል የአየር ጥቃት የተገደሉባቸው ሐንያ ጋዛ ጦርነት በከረረበት ወቅት የሐማስ ለዓለም አቀፍ የዲፕሎማሲ መድረኮችም ተሟግተዋል። ሐንያ ሌሎች 60 የሚደርሱ ቤተሰቦቻቸውም በጋዛ ጦርነት የተገደሉባቸው መሆኑ ይታወሳል። ከዚሁ ከፍልስጤም ዜና ሳንወጣ የፍልስጤሙ ሐማስ በሳምንቱ አጋማሽ የተገደሉትን የእስማኤል ሐንያህን ተተኪ ለመምረጥ የሚካሄድ ሹራ መጀመሩን አስታውቋል። የሐማስ የፖለቲካ ምክትል ቢሮ ኃላፊ ሐሊል አልሐያ የቀድሞውን የፖለቲካ ኃላፊ ሐሊድ ማሻል እና ሙሳ አቡ መርዙቅ የሐንያ ተተኪ ሊሆኑ ይችላሉ ከተባሉ ሰዎች መካከልም ናቸው። ሐማስ ሐንያን ለመተካት የሚካሄደውን ሹራ መጀመሩን የገለጸው ትላንት ባወጣው መግለጫ ሲሆን የሐማሱ አዲስ መሪ ለመምረጥ የሚካሄዱ ሹራ እየተከናወነ የሚገኘው በኳታር ዶሃ ከተማ መሆኑ ተገልጿል። የተከበራችሁና የተወደዳችሁ ተመልካቾቻችን ከሐሩን ሚዲያ ስትከታተሉት የነበረው ዕለታዊ መረጃችን ይህን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን እናቀረብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።